ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን ወደ እናንተ የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው በቀጣይ ወር ወደ ታንዛኒያ የኤሌክትሪክ ኃይል ኤክስፖርት ለማድረግ የሚያስችለውን ቴክኒካዊ ስራዎች ተጠናቀዋል ሲል የኢትዮጵያ ኤሌክትሪክ ኃይል ገልጿል። መስሪያ ቤቱም በቀጣይ የምስራቅ አፍሪካ የኃይል ቋት ለመሆን እየሰራ መሆኑን ገልጿል። እንመለስበታለን። ቀጣዩ መረጃችን ጉምሩክ ኮሚሽን ከማክሮ ኢኮኖሚ ፖሊሲ ጋር በተያያዘ ከዚህ ቀደም በወጣው አዲስ መመሪያ ከእጥፍ በላይ ቀረጥ ከፈሉ በመባላቸው አስመጪዎች ቅሬታ አሰምተው ምላሽ መሰጠቱ የሚታወስ ነው። ሆኖም ግን ቅሬታችን ተገቢው ምላሽ አላገኘም በማለት በድጋሚ ቅሬታ አቀርበዋል። የአስመጪዎቹን ቅሬታና የጉምሩክ ኮሚሽኑን ምላሽ አያይዘን አቀርበዋለን። ሌላኛው መረጃችን የውጭ ምንዛሬ አስተዳደር ማሻሻያው ከዚህ ቀደም በኪሳራ ሲሰራ የነበረውን የውጭ ንግድ በኪሳራ ከመሰራት የሚያድን ነው ሲሉ የጥራጥሬና ቅባት ላኪዎች ማህበር አስተዋቀዋል። በዝርዝር እንመለከተዋለን። በስተመጨረሻም የምንዛሬ ተመን ዋጋን ወደናንተ የምናደርስ ሲሆናል። እነዚህንና ሌሎች የዛሬ የቢዝነስ መረጃዎችን ወደ እናንተ የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረግ እንዳይረሳ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። ኢትዮጵያ በቀጣይ ወር ወደ ታንዛኒያ የኤሌክትሪክ ኃይል ኤክስፖርት ለማድረግ የሚያስችላትን ቴክኒካዊ ስራዎች ተጠናቀዋል ሲል የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በመጪው መስከረም ወር ወደ ታንዛኒያ የኤሌክትሪክ ኃይል ኤክስፖርት ለማድረግ የሚያስችለውን ቴክኒካዊ ስራዎች መጠናቀቃቸውን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ገልጸዋል። የተቋሙን ገቢ ለማሳደግ በሀገር ውስጥ የኃይል ሽያጭ እየተከናወኑ ካሉ ስራዎች በተጨማሪ የውጭ ምንዛሬ ግኝትን ለማሳደግ የሚያስችል የተለያዩ ስራዎች እየተከናወኑ ይገኛሉ ሲሉ ዋና ስራ አስፈጻሚው ተናግረዋል። ተቋሙ የምስራቅ አፍሪካ የኃይል ቋት የመሆን ራዕይን በመያዝ ኃይል እያቀረበላቸው ካሉ ሀገራት በተጨማሪ ከተለያዩ ሀገራት ጋር ትስስር ለመፍጠር እየሰራ እንደሚገኝም ጠቁመዋል። በአሁኑ ወቅትም ከታንዛኒያ ጋር ትስስር ለመፍጠር በተቋማቱ ደረጃ የሚከናወኑ ቴክኒካል ስራዎች እንደተጠናቀቁ ጠቅሰው ከኬንያ ታንዛኒያ ያለው የማስተላለፊያ መስመር ፕሮጀክት ፍተሻ በአመቱ መጨረሻ ሊከናወን እንደሚችል ፍንጭ ሰጥተዋል። በኢትዮጵያ በኩልም ሽያጩ ከዚህ በፊት በተገነባው የኢትዮ ኬንያ ከፍተኛ የኃይል ማስተላለፊያ መስመር እንደሚከናወን ኢንጂነር አሸብር ገልጸዋል። ለታንዛኒያ በቀጣዩ መስከረም ወር አጋማሽ የኃይል ሽያጩ ሙከራ ሊጀመር እንደሚችልም ጠቁመዋል። በቀጣይ ከደቡብ ሱዳን፣ ሶማሊላንድ እና ሶማሊያ ጋር ትስስር ለመፍጠር መታቀዱንና ሀገራቱም የኃይል ግዢ ፍላጎት ማሳየታቸውን ዋና ስራ አስፈጻሚው መናገራቸውን ከተቋሙ የተገኘው መረጃ ያሳያል። ወደ ቀጣዩ መረጃችን አለፍን። ጉምሩክ ኮሚሽን ከማክሮ ኢኮኖሚ ፖሊሲ ጋር በተያያዘ ከዚህ ቀደም በወጣው መመሪያ ከእጥፍ በላይ ቀረጥ ከፈሉ እየተባሉ መሆኑን አስመጪዎች በተለያየ ጊዜ መግለጻቸው የሚታወስ ሲሆን ኮሚሽኑም ከቅሬታ በኋላ ማሻሻያ ማድረጉን ገልጾ ነበር። ሆኖም ግን ከ150 በላይ የሚሆኑ በኢንቮይስ ከፍለናል የሚሉ አስመጪዎች ኮሚሽኑ ከማክሮ ኢኮኖሚ ፖሊሲ ትግበራ በኋላ ያደረገውንና በአስመጪዎች በኩል አዋጅን በደብዳቤ ሽሯል በሚል ቅሬታ ቀርቦበት ኮሚሽኑ በድጋሚ ማሻሻያ ያደረጉበት ያለው ደብዳቤም ቅሬታቸውን እንዳልፈታላቸው ለቲክቫ ኢትዮጵያ ተናግረዋል። በዚህም እንዲያወያያቸው ጭምር ኮሚሽኑን በደብዳቤ እንደጠየቁ ሆኖም ምላሽ እንዳልተሰጣቸው ገልጸው ጉዳዩን በድጋሚ እንዲያጤኑ አሳስበዋል። አስመጪዎቹ በዝርዝር ቅሬታቸውንም አስረድተዋል። ማስተካከያ የተደረገበት ደብዳቤ መልስ ሳልሰጠን መልሰን ደብዳቤ ጽፈናል ያሉት አስመጪዎቹ ለዚህም ምክንያታቸውን ሲገልጹ ከማክሮ ኢኮኖሚ ማሻሻያው በፊት የገቡ እቃዎች እንዲስተካከሉ ተብሎ ብዙዎችም እቃ እንዳወጡና ነገር ግን የነሱ ጥያቄ እቃው ጅቡቲ ያለ ዶክመንቱ ከወጣ በኢንቮይስ እንከፍላለን፣ ቀሪ ሂሳቡ ደግሞ ከፍተሻ በኋላ ይለቀቅ ሲባል ያኔ ተከፍሎ ይወጣል። አሁን ግን በኢንቮይስም ከፍለን እቃው በገባበት ቀን ነው የምንሰራላችሁ መባሉና እነሱም እንዳልተስማሙበት ገልጸዋል። ጉምሩክ በገባበት ቀን ሳይሆን ዶክመንቱን ባስገባንበት ማለትም ዲክላራሲዮን ባስቆረጥንበት ቀን ነው ልንስተናገድ የሚገባው ሲሉም አክለዋል። 5 ሚሊዮን ስንከፍል የነበረውን 10 ሚሊዮን፣ 10 ሚሊዮን ይከፈልበት የነበረውን 20 ሚሊዮን ብር ክፈሉ እየተባሉ መሆናቸውንም ገልጸዋል። ጉምሩክ ከዚህ ቀደም በነበረው ስርዓት በሳምንት አንድ ቀን ሐሙስ የሚቀየር የዋጋ ሬት እንደነበረው ያስታወሱት ቅሬታ አቅራቢዎቹ አሁን ላይ ባለው ስርዓት ግን ጠዋትና ከሰዓት የተለያየ የዋጋ ሬት እንደሚኖረው ተናግሯል።
ይህ ደግሞ ኪሳራና ተጠቃሚው ላይ ከፍተኛ ጫና እንደሚያመጣበት ጉምሩክ ኮሚሽኑ ሊገነዘብ ይገባል ብሏል። ይህን ነገር ቢያስተካክል ባለው ዋጋ መሸጥ ይቻላል ሲሉም አክለዋል። በዚህ ጉዳይ ላይም የጉምሩክ ኮሚሽን ኮሙኒኬሽን ዳይሬክተሮስ ዳይሬክተር አቶ ዘሪውን አሳፋ ተከታዩን መልስ ሰጥተዋል። በመላሻቸውም ኮሚሽኑ ከዚህ ጉዳይ ጋር በተያያዘ የተለየ መልስ እንደሌለው ገልጿል። የተሰጠው መልስ ሁሉንም ጉዳዮች ያካተተ ስለሆነ ቀደም ሲል በወጣው ደብዳቤ መልስ የተሰጠበት ጉዳይ ነው ሲሉ ተናግሯል። የተለየ ኮሚሽኑ የሚያየው ጉዳይ እንደሌለም ገልጿል። ሁሉም ጉዳዮች እዛ ላይ ቴክኒካሊ ከጉምሩክ አዋጅ አንጻር ታይተው መልስ ተሰጥቶባቸዋል ሲሉም ተናግሯል። ባለፈው ጊዜ በቀረበው አቤቱታ አጠቃላይ መልስ ተሰጥቷል። ለዚህም መልስ የተሰጠበት አግባብ አለ። በሁሉም ጉዳይ ላይ አቤቱታ ይቀርባል። አቤቱታ የቀረበበት ሁሉ ተቀባይነት የሚያገኝበት ሁኔታ አይኖርም በማለት አክለው ገልጿል። በዚህ መልኩ መስተናገድ የለብንም የሚል ካለ ኮሚሽኑ መቃወም መብቱ ነው ያሉት ዳይሬክተሩ ተራ ቁጥር 1 2 3 4 በሚሉ ቁጥሮች ላይ ተገልጿልም ብሏል። የቀረቡት ቅሬታዎች ጅቡቲ ላሉ ቀዎች ማለትም ሀገር ውስጥ ላልገባ አቃ በነባሩ የውጭ ምንዛሬ እናስተናግድ የሚለው ነገር ግን ኮሚሽኑ ቀደም ሲል በጻፈው ደብዳቤ ላይ በገለጸው ልክ በግልጽ የተቀመጠ ጉዳይ መሆኑን ተናግሯል። ቅሬታ አቅራቢዎቹ አቤቱታቸውን መቀጠል እንደሚችሉና ኮሚሽኑ ከዚህ አንጻር የከለከለው ነገር የለም ያሉት ዳይሬክተሩ ስለዚህም የተሰጠው መልስ ይኸው ነው። ከዚህ ሙጪ የተለየ መልስ የለንም ብለዋል። ወደ ሌላኛው መረጃችን ስናልፍ የውጭ ምንዛሬ አስተዳደር ማሻሻያው ከዚህ ቀደም በኪሳራ ሲሰራ የነበረውን የውጭ ንግድ በኪሳራ ከመሰራት የሚያድን ነው ሲሉ የጥራጥሬና ቀባት ተላኪዎች ማህበር አስታወቀ። የማህበሩ ፕሬዝዳንት አቶ ኤዳው አብዲ የውጭ ምንዛሬ ማሻሻያው ከውጭ ንግድ ጋር ተያይዞ የሚፈጠረው መልካም ጎን እንዲሁም ትኩረት ሊደረገባቸው የሚገቡ ጉዳዮችን አስመልክቶ ከሪፖርተር ጋር ባደረጉት ቆይታ ከዚህ ቀደም የውጭ ምንዛሬ ለማግኘት በሚል ላኪዎች በትንሽ ትርፍ ወይም በኪሳራ ይሰሩ እንደነበር አስታውሰው የውጭ ምንዛሬ ማሻሻያው በትክክል ተግባራዊ ከተደረገ ዘርፉን ከኪሳራ ያድናል ብለዋል። በጥራጥሬና ቅባት እህሎች ውጭ ንግድ የተሰማሩ ላኪዎች ከዚህ ቀደም የሚያጋጥማቸውን ኪሳራ ለማካካስ በሚል የሚያገኙት የውጭ ምንዛሬ በገቢ ንግድ ላይ በመሰማራት የተለያዩ ሸቀጦችን ወደ ሀገር ውስጥ ያስገቡ እንደነበር የገለጹት አቶ ኤደኦ ማሻሻያው በፈጠረው የውጭ ምንዛሬ የማግኘት እድል ከዚህ በኋላ የውጭ ምንዛሬ ለማግኘት በሚል አትራፊ ባልሆነ የውጭ ንግድ ላይ የሚሰማሩ ባለሀብቶች እንዳይኖሩ ያደርጋል ብለዋል። በመሆኑም በውጭ ንግድ ላይ የሚሰማሩ ባለሀብቶች ፍላጎቱ ያላቸውና ዘርፉ የሚፈልገውን የጥራት ደረጃና አቅርቦት ማሟላት የሚችሉ ብቻ እንደሚሆኑ አስረድተዋል። ከዚህ በፊት በዘርፉ የሚሰማሩ ላኪዎች ትኩረታቸው ትንሽም ቢሆን በውጭ ምንዛሬ ግኝቱ ላይ በመሆኑ ለደንበኞቻቸው እንዲሁም ለሚያቀርቡት ምርት ጥራት እንዳልነበርና በዚህም ምክንያት በርካታ ቅሬታዎች ምርቶቻቸውን ከሚገዙ አካላት ይነሳ እንደነበር ገልጸዋል። በውጭ ንግድ ላይ የተሰማሩ ትርፋማ መሆን ከቻሉ ከሌሎች ሀገሮች ላኪዎች ጋር ተወዳዳሪ በመሆን ምርቶቻቸውን ለበርካታ የውጭ ገበያ ማቅረብ ይችላሉ። በተጨማሪም በስራቸው ላይ ትኩረት አድርገው ከሰሩ ምርቶቻቸው በተያዘላቸው ጊዜ ለገበያ እንዲቀርቡ ትኩረት አድርገው ይሰራሉ ብለዋል። ከዚህ ቀደም በነበሩ አመታት የጥራጥሬና ቅባት እህሎች የውጭ ንግድ አፈጻጸም ዝቅተኛ እንደነበር የሚታወስ ሲሆን የንግድና ቀጠናዊ ትስስር ሚኒስቴር የ2016 ዓ.ም አፈጻጸሙን ይፋ ባደረገበት ወቅት እንደሚያሳየው ግን ዘርፉ መሻሻሎችን አሳይቷል። በዚህም ከቅባት እህሎች 257.75 ሚሊዮን ዶላር ገቢ ለማግኘት ታቅዶ 343.45 ሚሊዮን ዶላር መገኘቱን ሪፖርቱ ያመለክታል። ይህም ከ2015 ዓ.ም በተመሳሳይ ወቅት ጋር ሲነጻጸር የ34% ብልጫ እንዳለውም ያሳያል። በሌላ በኩል ከጥራጥሬ 335.55 ሚሊዮን ዶላር ለማግኘት ታቅዶ 352.44 ሚሊዮን ዶላር መገኘቱን ከ2015 ዓ.ም ጋር ሲነጻጸር የ8% ብልጫ እንዳለው በሪፖርቱ ተካቷል። ሆኖም ግን አገሪቷ ከጥራጥሬና ከቅባት እህሎች ምርት ቀላል የማይባል በህገወጥ መንገድ ወደ ሌሎች ሀገሮች እንደሚገባ መረጃዎች ያሳያሉ። ይህንን አስመልክቶ የጥራጥሬና ቅባት እህል ላኪዎች ማህበር ፕሬዝዳንት አቶ ኤዳው ከውጭ ንግዱ 21% የሚሆነው ገቢ በህገወጥ መንገድ እንደሚታጣ ይገልጻሉ። ለዚህም ከቁጥጥር ማነስ ጀምሮ በርካታ ምክንያቶች ቢኖሩትም የውጭ ምንዛሬ እጥረት መኖሩና ከህገወጥ ንግዱ የሚገኘውን የውጭ ምንዛሬ ገቢ ትክክለኛ በሆነ መንገድ ወደ ሀገር ውስጥ እንዳይገባ ለማድረግና ያልተገባ ጥቅም ለማግኘት መሆኑን ጠቁመዋል። በቅርቡ ይፋ የተደረገው የውጭ ምንዛሬ አስተዳደር ማሻሻያ የውጭ ምንዛሬ ለማግኘት እድል ስለሚፈጥር ህገወጥ ንግዱን ሊያስቀይር የሚችል ተስፋ እንዳላቸውም ገልጸዋል።
ማሻሻያው የውጭ ምንዛሬ ማግኘት እንደሚችል ቢፈቅድም የውጭ ምንዛሬ ገበያ ውስጥ ማግኘትን በተመለከተ ለቀረበላቸው ጥያቄ የውጭ ምንዛሬ የሚገኘው ወደ ውጭ ከሚላኩ ምርቶች ከውጭ ቀጥተኛ ኢንቨስትመንት በውጭ ከሚኖር ኢትዮጵያውያን ከቱሪዝምና ከብድር መሆኑን ገልጸው ከነዚህ ዘርፎች የሚገኘው የውጭ ምንዛሬ ከመጨመር አኳያ ማሻሻያው የሚኖረው ጥቅም ከፍተኛ ነው ብለዋል። ማሻሻያውን ተከትሎ የሚመጡ ለውጦች የአገሪቱን የውጭ ምንዛሬ ማግኛ መንገዶችን ይጨምራሉ ሲሉም አክለዋል። ሆኖም እነዚህ ለውጦች ተግባራዊ ለማድረግ ሁሉም አካላት በቅንጅት መስራት እንደሚገባቸውና ከውጭ ምንዛሬ አስተዳደር መመሪያው በተጨማሪ ሌሎች የኢኮኖሚ ለውጥን ያስከተሉ መመሪያዎችን አንድ ላይ መመልከት እንደሚገባ አስታውቀዋል። አክለውም የአገር ውስጥ ባለሀብቱ ለውድድር ዝግጁ መሆኑ ቴክኖሎጂ መጠቀም መቻልና በቂ የሰው ኃይል መኖር ከማሻሻያው ጋር አብሮ ሊታዩ እንደሚገባቸውም ተናግረዋል። የጥራጥሬና የቀባተሎች ዘርፍ በውጭ ምንዛሬ ማሻሻያው የሚያገኛቸውን ጥቅሞች እውን ለማድረግ በውጭ ንግድ የሚሳተፉ የተለያዩ መንግስታዊና መንግስታዊ ካልሆኑ አገልግሎት ሰጪዎች ጋር በጋራ ለመስራት ማህበሩ ዝግጁ መሆኑን ገልጸዋል። ማሻሻያው በፊት የነበሩ አሳሪ መመሪያዎችን የሚያስቀር ይሆናል ያሉት ደግሞ የማህበሩ ዋና ስራ አስኪያጅ አቶ ዘላለም ዘውዴ ሲሆኑ ነገር ግን የሚፈጠረውን ጫና በሚገባ መረዳትና ለዚያ መዘጋጀት እንደሚገባ ተናግረዋል። ሙሉ በሙሉ ነፃ የሆነ ገበያ ሲፈጠር ገበያው ላይ የሚፈጠረው ተወዳዳሪነትን በዚያው መጠን ይጨምራል። በመሆኑም ከአምራች ገበሬ ጀምሮ በዘርፉ የተሰማሩ ሁሉም አካላት በጋራ መስራት ይጠበቅባቸዋል ብለዋል። እሴት በመጨመር ለውጭ ገበያ ከማቅረብ አኳያ የተጀመሩ ስራዎች ቢኖሩም አሁንም ድረስ ግን ያልተሰራበት ዘርፍ መሆኑንና ለዚህም ከመሰረተ ልማት አለማሟላት፣ የገበያ እጥረት እንዲሁም የፋይናንስ አለመገኘት በመክንያትነት ጠቅሰዋል። የማሻሻያው ተግባራዊ መደረግን በተለይም ፋብሪካዎችን ለመገንባትና ግብዓቶችን ከውጭ ለማስገባት የሚያስፈልገው የውጭ ምንዛሬ ለማግኘት ይረዳል ብለው ተስፋ እንደሚያደርጉም ገልጸዋል። የውጭ ምንዛሬ ለማግኘት የሚሰሩ ህገወጥ ተግባራት ከማሻሻያው በኋላ እንደሚቀንሱም አስረድተዋል። የውጭ ምንዛሬውን በቀላል ማግኘት መቻል ብቻውን የተደረገው ማሻሻያ ውጤታማ እንደማያደርገው ገልጸው ዓለም አቀፍ ገበያው የሚሰራበትን መንገድ መረዳት፣ የውጭ ንግድ ስርዓቱን መፈተሽና መሻሻል ያለባቸውን አሰራሮች መመልከት እንደሚገባ መላክቷል። በሌላ በኩል ገበሬው የሚያመርተው ምርት ጥራቱን የጠበቀ መሆን ይኖርበታል ቢባልም በተለያዩ የሀገሪቱ አካባቢዎች ያለው የጸጥታ ሁኔታ ጥራት ማስጠበቅ ቀርቶ ያለውን ምርት ማምረት በራሱ ከባድ እንዲሆን አድርጎታል ብለዋል። ምርቱንም ማጓጓዝ አዳጋች እየሆነ መምጣቱንም ገልጸዋል። ይህም ላኪዎች ምርቱን እንደሚያደርሱ ገልጸው በወሰዱት ውል መሰረት ለማድረስ እንዳይችሉ ያደረጋቸው መሆኑን ጠቁመዋል። ብሔራዊ ባንክ ይፋ ባደረገው መመሪያ የውጭ ምንዛሬ ለብሔራዊ ባንክ የማስተላለፍ ግዴታ ቀሪ እንደሆነና ላኪዎችና የንግድ ባንኮች ያፈሩትን የውጭ ምንዛሬ አቅርቦት እንደሚያሻሽለው ይገልጻል። በተጨማሪም ምርቶችን ወደ ውጭ ሀገር የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት በተጨማሪም ምርቶቻቸውን ወደ ውጭ ሀገር የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረውን 40% ወደ 50% ከፍ መደረጉም ተመላክቷል። ወደ መጨረሻው መረጃችን አለፍን። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓትን ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ። ባንኮች በማህበራዊ ትስስር ገጻቸው ባጋሩት የነሐሴ 18 2016 ዓ.ም የውጭ ምንዛሬ ተመን ዝርዝር ላይ የዋጋ ልዩነት ታይቶባቸዋል። የኢትዮጵያ ንግድ ባንክ በዛሬው ዕለት 1 ዶላርን በ104 ብር ከ60 ሳንቲም እየገዛ በ116 ብር ከ05 ሳንቲም እየሸጠ ይገኛል። እንዲሁም አንድ የእንግሊዝ ፓውንድ ስተርሊንግን በ130 ብር ከ58 ሳንቲም እየገዛ በ145 ብር ከ56 ሳንቲም እየሸጠ ይገኛል። ዩሮም በ116 ብር ከ60 ሳንቲም እየገዛ በ129 ብር ከ36 ሳንቲም እየሸጠ እንደሚገኝ አስታውቋል። በዚህ ባንክ አንዱ የኩዌት ዲናር በ327 ብር ከ10 ሳንቲም እየገዛ በ364 ብር ከ60 ሳንቲም እየሸጠ እንደሚገኝም አስታውቋል። ኦሮሚያ ባንክ በበኩሉ አንዱን ዶላር በ104 ብር ከ78 ሳንቲም እየገዛ በ118 ብር ከ40 ሳንቲም እየሸጠ ይገኛል። አንዱን ፓውንድ በ137 ብር ከ20 ሳንቲም እየገዛ በ153 ብር ከ0 ሳንቲም እየሸጠ ሲሆን አንዱን ዩሮ በ116 ብር ከ42 ሳንቲም እየገዛ በ131 ብር ከ55 ሳንቲም እየሸጠ ይገኛል። ተመልካቾቻችን ለዕለቱ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።